በየአመቱ ትርፋማ የዓለም ተቋማትን ዝርዝር የሚያወጣው ፎርቹን በዚህ ሳምንት የኩባንያዎቹን ዝርዝር ይፋ አድርጓል። የአሜሪካኑ ዋልማርት ኩባንያ በዚህ አመት ዝርዝር ውስጥ የቀዳሚነት ቦታውን ሲያስጠብቅ፣ በአጠቃላይ 142 የቻይና ኩባንያዎች በዝርዝሩ ውስጥ ገብተዋል። በዝርዝሩ ላይም የቻይና ኩባንያ ቁጥር ከዩናይትድ ስቴትስ ኩባንያዎች ሲበልጥ አምስተኛውን ተከታታይ አመት ነው። አስር ውስጥ ከገቡ የቻይና ኩባንያዎች መካከል የቻይናው ስቴት ግሪድ፣ የቻይናው ናሽናል ፔትሮሊየም እና ሲኖፒክስ በቅደም ተከተል ሶስተኛ፣ አምስተኛና ስድስተኛ ሆነዋል። በፎርቹን ግሎባል ድረገጽ ዝርዝር ውስጥ የተካተቱት 500ዎቹ ኩባንያዎች 41 ትሪሊየን ዶላር ገቢ ማግኘታቸውን የተመላከተው በአጠቃላይ 9 የቻይና ተሽከርካሪ አምራቾች ወደ ዝርዝር ውስጥ ገብተዋል ሲል ዴይሊ ቻይና ባወጣው ዘገባ ገልጿል። አንዳንድ የኢንዱስትሪ ባለሙያዎች ጉዳዩን በተመለከተ በሰጡት ሙያዊ ማብራሪያ በዚህ ግዙፍ ኩባንያ የቻይና ተሳትፎ ትልቅ መሆኗንና የሀገሪቷን እድገት የሚያሳይ ነው ብለዋል። በቤጂንግ የማህበራዊ ሳይንስ አካዳሚ ከፍተኛ ተመራማሪ የሆኑት ዋንግ ፔንግ ኩባንያዎቹ የጋራ አፈጻጸም ቻይና በአዲስ ኢነርጂ ዘርፍ ላይ ያላትን ዓለም አቀፍ ተጽዕኖ ያሳየ ነው ያሉ ሲሆን ኩባንያዎቹ በሚቀጥሉት ዓመታት ከፍተኛ የሆነ ተሳትፎ ያደርጋሉ ሲሉ ገልጸዋል። የኮቪድ-19 ወረርሽኝ እንዲሁም በተለያዩ ሀገራት የተፈጠሩ ጦርነቶች በዓለም ላይ ያለውን የኢኮኖሚና ዓለም አቀፍ ኢንዱስትሪ ትስስርን ቀይሮት ሲሉ የቻይና የቀድሞ ዓለም አቀፍ ንግድና ኢኮኖሚ ትብብር አካዳሚ ከፍተኛ ተመራማሪ ገልጸዋል። ሆኖም የተፈጥሮና ሰው ሰራሽ ችግሮቹን ተቋቁሞ ትርፋማ የሆኑ 500 ኩባንያዎች በፎርቹን ዝርዝር ውስጥ ተካተዋል።